سلام سلام دمنا لاتشو كبراتنا كبران يا ريا ميديا استكاتيوش دور ابراهام نتلام مرو بقى تاسر تمر تشالو مرتنا بمايكروفون سلام التكام من البات دمسي يجوه باتشو من الاكم ومدقمو كاسب يم يا راكو هنا زك على دمسي كو هنا سويل لبت بطا جاتا لبت بطا هنا جب تدامتو بدم بلتا دامتو انشالا لاتشو ከጮህ ባጭ ደግሞ የስልካችን ቮሉም መቀነሻ በመጠቀም ዝክ ዝክ ማድረግ ይጠይቃቸዋል ማለት ነው ይቅርታ ይጠይቃለሁ ለሊፈጠር ለምችለው የትኛው ምን ኮንቬኒየንስ ሶ እንደመጣችሁ ስማችሁ እንድጠራ ላይክ አደረጋችሁ በኋላ ኮሜንት ላይ ሰላም ተመጠይቅ ይችላልላችሁ እኔ ያየው ስማችሁ እንድጠራለሁ እንደመጣችሁ ላይክ አድርጉ ከዛ በኋላ ኮሜንት ላይ ማምጣታችሁ እንዳውቅ ሃይ ማለት ትችላላችሁ ሼር ብታረጉ ደግሞ በጣም እንፈልጋለን because እዚህ ጋር ምን እናገረው ነገር ለብዙ ሰዎች ደርሶ ግንዛቤ ፈጠራ ላይ ስለሆነ ትኩረታችን ለብዙአን ግንዛቤ በፈጠር መረጃው እንዲደርሳቸው ለምንፈልጋቸው ሰዎች ደግሞ እንዲደርስ ብደረግ መልካም ነው ስለዚህ እንደመጣችሁ ላይክ ማድረግ ኮሜንት ላይ ሰላም ተመጠየቅና ሼር ማድረግ ብትችሉ አረፍ ነው እላለሁ ይሄንን ቪዲዮ አክቹአሊ ላይቭ ለማስተላለፍ አልፈልኩኝም ነበር ኦፍላይን ቀድቼ ኤዲት አድርጌ ለእናንተ በሚመች ሁኔታ አጠርባለሁ ለእናንተ ለማቅረብ ነበር ሐሳቤና ነገር ግን ይሄን ማድረጉ በጣም አሰልችና አድካሚ ነው አንድ ቪዲዮ ቀድቶ ኤዲት አድርጎ አፕሎድ ማድረግ እንደዛ ነው የሚሆነው አሰልች ነው የሚሆነውና አንድ አንድ ጊዜ እንሳን ፋለን ስለዚህ እንደዚህ በቃ ታላይቭ ሲሆን ግን ኤዲቲንግ የለ ምን የለ ያው አውርተን አሰራጭተናው እናውጣለን ሐሳብ እንቀበላለን ማለት ነው ስለዚህ እንቀጥላለን ኮሜንት ላይ ያላችሁ እንደነ ደገፋ ማጂኖ ማብኮ ሄይ ሰላም ናችሁ እንዴት ናችሁ አላችሁ ወይ እኔ እግዚአብሔር ይመስገን ደህና ነኝ እና የዛሬው ሪስ የክልላችን መንግስት በዋናነት የክልላችን የማከላ ኢትዮጵያ ክልል አስተዳደር አካላት እንድትሰሙኝ ይፈልጋለሁ ከዳሂደን ወራለ ደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ነው የሚባለው ያው እናንተ ታውቁታላችሁ ነው ብዙም የለውበትም ከዳሂደን ጋር ንክኪ ብዙም የለኝም ትግልም ጀምርነው ዳሂደን እንድወድቅ በማሰብ እና እስክንትል ድረስ ባለችው በጥቂት ጊዜ ነው ከዛ በኋላ ነው ይበረታ ነው የብልጽግና ልጆች ነን ማለት ይቻላል ዳይደን ሊወድቅ አካባቢ ወይ መውደቅ እንዳለበት አምናን ትግል ከጀመር በአንድ ሁለት ተማታት ውስጥ ጣል ነው ከዛ በኋላ ብልጽግና መጣ አምስት ተማት ነው አይደል አሁን የሚባለው አምስት ስድስት ተማት ስለዚህ ኦልት ጋዘር ወደ ስምንት ተማታት አለን ማለት ነው ሶ ከዳይደን ተወረሱ ባህሪያትን ማካስቀመጠ የማከላ ኢትዮጵያ ክልል መንግስትን ወይ የማከላ ኢትዮጵያ ብልጽግናን እንደገፈዋል ምንም ምንድነው አሁንኛ ወይ ፓርቲ የለንም እንደኔ ፓርቲ አሁን የሆነ ፓርቲ እኔም ደግፈው ወይ አባለንኩበት ወይ እኔ ራሴ ማሰረኩትና የሚመራው ፓርቲ ቢኖር ያው ፉክክርም ስለሚያስፈልግ ከዚህ ከብልጽግና የሚለየኝ ይሄ ነው ብዬ አዲስ መንገድ ይሄን ነበር ፓርቲ የለኝም ወይ ደግሞ አባለንኩበት ፓርቲ የለኝም የራሴም አባለንኩበትም ሌላም የለም ስለዚህ የብልጽግና መንግስት እንድንቃወም እንድንደግፍ ሁለቱንም እንድናደርግ የሚያርጉ ነገሮችን ሲከውናልን የምንደግፈው ነገር ላይ እንደግፋለን የምንተቸው ላይ ደግሞ እንተቸዋለን ማለት ነው አሁን ባለን በተውኔታ አሁን ባለን በተውኔታ ማከላ ኢትዮጵያ ክልል መንግስት አለ የክልል መንግስታት አሉ ስለዚህ ብልጽግና ሀገረ መንግስቱን ሲመራ በማከላ ኢትዮጵያ ደረጃ ላይ የማከለ ማን ነው በፌደራል ደረጃ ላይ የፌደራል ብልጽግና አለ በየክልሎቹ ደግሞ የየክልሎቹ የብልጽግና መንግስት አለ ኤክሰፕት ትግራይ ማለት ትግራይ ላይ ምን እንግዲህ በጠቅላይ ሚኒስትራችን ዶክተር አብይ አህመድ የተሾሙ ሰዎች ናቸው ክልሉን በግዛውነት ያስተዳደሩ ያሉት ማለት ነው ይሄን ካልኩኝ ማከለ ኢትዮጵያ ክልል ውስጥ የተለያዩ ዞኖች አሉ አንዱ ሀዲያ ነው ሳፊ ኢንተርምስ ኦፍ ጂኦግራፊካል ኤሪያም ፖፑሌሽን ሳይዝም ሳፊ ህዝብ ያለበት ነው ሀዲያ እንግዲህ በዚህ አካባቢ ተወልደን አድገን ማህበራዊ ባህላዊ ኢኮኖሚያዊ ፖለቲካዊ ሌሎችም ጉዳዮች ላይ
ሰዎችን እና ስለምትጠበቅም እንሳተፋለን ስለዚህ መልካም ነገር መልካም መጥፎ ነገር መጥፎ እንላለን በዚህ በመቀጠል ትልቅ ችግር ይገጥመናል ትልቅ ተጽዕኖ ጎጂ ተጽዕኖ ገፊ ተጽዕኖ የሚገጥመን ከባለ ስልጣናት ነው ከፖለቲከኞች ነው ኢኒሻሊ እኛ ስንነሳ እንቅስቃሴያችን ቋንቋ ባህል ማንነት ታሪክ የምን ነበር አስተዋውሳለሁ እንዴት በክልልም አልተደራጀንም ራሳችንን ራሳችንን አላስተዳደርንም ቋንቋችንን አንጠቀምም ባህላችንን አንጠቀምም ይሄን ለማሳደግ በሚንችለው ፕላትፎርም የለም ለዚህ ትልቁ ነገር ራስን በራስ ማስተዳደር ነው ብለን ነው ጀመርነው ትግል በዚህ ማለት በቋንቋ ላይ ሰርተናል በባህል ላይ ሰርተናል በተለያዩ ማበራ ባህላዊ ጉዳዮች ላይ ማበራዊና ባህላዊ ማለት ነው ማበራ ባህላዊ ጉዳዮች ላይ ሰርተናል ወደ ፖለቲካዊም ኢኮኖሚያዊም ጉዳዮች የገባን በፖለቲካ ላይ እኛ አልተወከልንም አልተደመጥንም የሚሉ ድምጾችን ያሰማንም ታግለናል አደረጃጀትም በፖለቲካ ቆልፍ ነገር ነውና ለክልል ደረጃ ታግለናል በኢኮኖሚ ላይ የሚገባን አጥተናል አላገኘንም ብለን በተለያየ መንገድ መንግስት ከኛ ግብር ሰባስባል ያንን እንደ መንገድ እንደ ውሃ እንደ ሆስፒታል እንደ ትምህርት ቤት አድርጎ እንዲመለስልን በመጠየቅ ታግለናል እየታገልንም እንገኛለን ማለት ነው በዚህ ለትልቅ ራስ ምታት የሚሆነው ምንድነው እኛ በመንታገልበት መዋቅር ላይ በዞን መዋቅርም ሆነ በወረዳ ደረጃ በከተማ መዋቅር በክልል መዋቅር ያሉ ባለስልጣናት ለህዝብ ብለን የምንታገለው ትግል እነሱን ከስልጣን ጥለን እኛ ለመቀመጥ ወይም ደግሞ የኛን ዘመድ ለማስቀመጥ አድርጎም ያስቡት አሉ። እንደዛ ሲያስቡት ያስተዳድራሉ ያ ነው ችግርም ይሆን ያለው። ያሰብነው እንዳናሳካ ብዙ ደረጃ እንዳንደርስ ህዝብም መንግስትም የሚያመሰግንበትን የሚደሰትበትን ለህዝብም ለመንግስትም ለሁላችንም ያው መንግስትም ከህዝብ ነውና ህዝብን የሚጠቅም ካልኩ ያው መንግስትንም ይያልኩ ነውና ህዝብን ሀገርን አካባቢን የሚጠቅም ነገር እናደርግ ነበር ነገር ግን የፖለቲከኛ ሹመኞች በራሳቸው ስለማይተማመኑ ይሰጋሉ በስጋት ያሳድዱናል እኛን ሊጥሉ ነው ይላሉ እኛን ሊያጠፉ ነው ይላሉ ይሁን የሚቀርባቸው ጥቅም ያለ ነው ደሞ የሚመስለው እኔ የምለው ቆይ አንድ ባለስልጣን ሲሾም የክልል ርዕሰ መስተዳድር ነው ይሁን በተለያየ አይነት በቢሮ ደረጃ ይሁን በየትኛውም ፖዚሽን ሲሾም ህዝብን ሊያገለግለን ኢንሰንስ ማለት ይታወቃል ህዝብ በኮቴሽን ህዝብን ለማገልገል ነው አይደለ ህዝብን ለማገልገል ከሆነ አንተ በተሾምክበት ጊዜ ህዝብ ይጣቀማል ስትወርድ የሚጎዳው ህዝብ ነው አይደለ ስለዚህ ያንተ መሾም ሊያስጨንቀው የሚገባው ህዝብን ነው እንትና ይሾምልን እንትና ያገልግልን ብሎ ህዝብ መገልገል ያለበት ህዝብ ነው መጮህ ያለበት ይቅርታ ተቋርጦ ነው ያንተ መሾምም ማስደሰት ያለበት ህዝብን ነው መሻርም ደግሞ ማስጨነቅ ያለበት ህዝብን ነው ምክንያቱም አንተ የተሾምኩ አገልግሎት ልትሰጥ ነው ህዝብ ሰርቭ ልታረግ ነው ሀገርን መንግስትን ከጊዜ ከጉልበት አን አስፈላጊ ከሆነ ከገንዘብም ካለ ከገንዘቡን ካለ የምትለው እሷት ማጣፈጫና ትቅር ከገንዘብ እዚህ ነው ያለው ስለዚህ ግዘህና ጉልበትህን እውቀትህን መሰጠትህን ሁሉ አምጥተህ ህዝብን ታገለግላለህ አይደለ ስለዚህ እንትና ህዝብም ከሚያገለግልበት ሚስትራክስ ሊነሳ ነው ከተባለ አንተ የምታገለግለው ህዝብ ነው መጨነቅ ያለበት ኢትዮጵያ ውስጥ ግን በተቃራኒ ነው ምን ሰማው ለማሾም ትፈልጋለህ ህዝብን ትሾም ሳይፈልግ አንተ ትፈልጋለህ ከተሾምክ በኋላ ህዝቡ ሳይሆን ምትደሰተው አንተ ነው ምትደሰተው ህዝቡ ሳይሆን ምትደሰተው ያንተ ቤተሰብ ነው ምትደሰተው ህዝቡ ሳይሆን ምትደሰተው ያንተ ቤተሰብ ካንተ ጋር ንግግር ያላችሁ ሰዎች ናቸው ምትደሰቱት ለምን ሹመቷ ላይ ምን ስላለ ነው እንደዚህ ምትደሰቱት ለምንድን ነው እሰ የኛ ልጅ የኛ ቤተሰብ ልጅ ፕሬዝዳንት ሆነ በዚህ ቦታ ተሾመ ይሄን ህዝብ ላይ ያገለግል ነው በእውቀቱ ብለው ነው ምትደሰቱት ያንተ ቤተሰብ ጓደኞች ዘመዶች አማቾች ምናምን ጎሳክ አይደለም እኮ ይሰርቃል ይበዛብዛል ባላፍት ሊሆን ነው ሊያልፍለት ነው ብሎ እኮ ታዲያ ምትሾሙ አንተ እንዲያልፍልህ እኮ አይደለም ህዝብ ልታገለግል እኮ ህዝብ እንዲያልፍለት እኮ ልታረግ እኮ በዚህ ሁኔታ ስለማትመጣ ትጨነቃለህ ለምሳሌ እኔ መለሰ አብርሃም የሆነ ቦታ ላይ ሹመት ተሰጥቶኝ ቁጭ ብዬ ቢሆን ልትነሳ ነው ቢባል ምንድነው ማሰብ ያለብኝ ይሄ ህዝብ ሊቀርበት ነው በቅንነት የማገለግለው በእውቀት የማገለግለው ማስተዳድረው ምመራው ህዝብ ሊጎዳብኝ ነው ብዬ ካልኩ ህዝብ ግን እኔን ካልፈለገኝ በመግለጫውም በጽሁፉም በቪዲዮ እናገራለሁ ከፈቀዳችሁ ላገልግል ካልሆነ ልነሳለሁ ተነስካሉ እነሳለሁ በደስታ ግን ህዝብ ተነስ ይያለ እኔ ከስልጣን ሊያነሱኝ ነው ወይኔ ከስልጣን ሊያነሱኝ ነው ብዬ እናንተና ልሰራቸው እናንተና ፌስቡክ ላይ እየቀሰቀሱ ነው እናንተና እዛ ያጋሩ እዛ ጋር እንዲየሆኑ ነው ብዬ ባላብቱን መንግስት ሰራተኛውን ግለሰቦን ሌላውን ሁሉ ለማሰር ምን ለማድረግ ምን ጨነቀው
إذا سلطان لا حزبون يغلغلكو سلهونه نو ويس سلطانن تتكمي بتليم غنزب بتليم يفلكوتن مدرغنا يفلكوت انديون ويم انديون مدرغ يفلاج قراچنات ميبالو إليتس إليتس دوزيس يفلكوتن يادرغالو يالفلكوتن انديقر يادرغالو انديدرغم انديقرم يادرغالو فلاج قراچ ميبالو الناسو ناتشو ميفلتوتم ميقرطوتم الناسو ميفلتوتم الناسو ما unless you are an elite a political or economic elite ለምንድነው የምትጨነቀው እንትና ከስልጣን ለነሱኝ ነው ብለህ አሁን ባሪያ ዞን ጭንቀት ያዛቸው አመራሮች እንግዲህ ፌክ አካውንት ላይ አሁን እዚህ ስክሪን ላይ አምጥቼ ላሳይ አሳይ ካላቸው ሳይያለው ማታ አንዱ ራሱን አጋለጠ ፌክ አካውንት ላይ የከፈሉ ልብ ካለ እንደ መለስ አብርሃም ለምናገር ከፈለ እንጂ ለኔ አይደለም ለኔ ለዘላለም አትከፍለኝ ግን ስለ አሉ አንዳንድ አሁን ንቀነ ተዋናቸው አሉ ዝም ብሎ ሰው የሆነን እንሆናለን ብለው ማንኖር ከሩቅ አደባይች ማጭቀቶ ይባላል አንዳንድ ሰዎች ጸጉራቸውን ሰብስቦ ሲያስሩ የሰው ሴቶች አይጥ ደሞ ጆሮን አሰረች እንደሚባለው እንትና ተናገሩ ነው እንደና እንትና ሊሆን አይነት ስታፍ ምጫወቱ አሉ በራሳቸው ራሳቸውን እንደዚህ ነኝ እንደዚህ ነኝ አመመኝ ተነሳው ሊያስሮይ ነው ተፈትቻለሁ እዛ ገባው እዚ ወጣው እንደንተና እንዲያደረገው እንደንተና እንዲሆነ ስለሰው ብቻ ምንም ሐሳብ የላቸውም unless እኛን ካልተቀወሙ ወምኛ ካልተናገር ከራሳቸው አንድ ነገር አምጥተው መናገር መጻፍ የማይችሉ ሰዎች እንደሰው እንሆናለን ብሎ የሚሞክሩ አሉ። ለነሱም እንኳን እኮ በርግጥ እየከፈላችሁም ነው ተጨማሪ ከፍላችሁ በቪዲዮ ወጥቶ ይናገሩ በስማቸው ይጻፉ ይናገሩ ኦሬዲ አለ ለምትከፍላችሁ ከዛው እጪ ግን ለፌክ አካውንት አትከፈሉ ማታ እዚህ ጋር አንድ ነገር ላሳያችሁ እስኪ እንደው ማላሳየን ብዬ ነበር ግን ላሳይ ማታው ምስቁት ነገር የሚያስቅ ነገር ነው ማሳየው አሁን እዚህ ጋር ሁለት ነገር ላሳያችሁ ማለት ሁለት ነገር ተማልከተ እዚህ ጋር ነው ማከለ ኢትዮጵያ ክልል ውስጥ ሀዲያ ዞን ነው መደረገው እዚህ ጋር ምን ይላል ሴንትራል ኢትዮጵያ እዚህ ጋር ሴንትራል ኢትዮጵያ ሴንትራል ኢትዮጵያ ሪጅናል ስቴት የሚለውም አቃለው እሱ ለሌላ ሀዲያ ዞን ከዛ ተሹሞ ከሀዲያ ዞን ስልጣን አጥቶ ተባሮ አዲስ አበባ ገብቷል እዛ ሆኖ ነው ሴንትራል ኢትዮጵያ ሴንትራል ኢትዮጵያ ሪጅናል ስቴት የሚለው እሱ እሱንም አውቀዋለሁ ይሄኛው ደግሞ ራሱን አጋለጠ እዚህ ጋር ተመልከቶ ምን ይላል ጠባብና ጎሰኛ ምናምን ሀሜት ለማዱ ነው ይልና ሀብን ከጠንካራ ሰው ጎን ነው ይላል ምንድነው ሀብን ሀዲያ ብሔራዊ ንቅናቄ ባምል ሀብን ብሎ አንድ ወንድማችን ዳኛቸው ይባል ወንድማችን የሚጽፈው አለ ያው ዋቸም ዩኒቨርሲቲ የሶሺዮሎጂ ዲፓርትመንት መምህር ነው አሁን እንደ ሀገር ይገኛል አቋዋለሁ ፐርሰናሊ አካባካል ተገናኝተን እና ከንገን ባለፈው አቺ ዩኒቨርሲቲ ተገናኝቻለሁ አስተዳደር ቤት ጉዳይ ለማስፈጸም ሲሄድ እሱም እዛ አለ አግኝቻለሁ ሰላም ይለኛል ደስ በሚል ባህሪ ሰላም ይለኛል እሱ እንደማችን ነው ሀብን ላይ የሚጽፈው ለማጣቁ ሰዎች ሀብን ሀብን ከዛ ፊት እሱ በዛ ላይ እንታሰረ እኔ ያሰሩ ሰዎች የሰመኑን ጦርነት ተቃውመሃል ህውሃት ያሸንፋል ብለሃል አምኖ ታፕ ብለሃል ይያሉ ክስ መስርተውብኛል ያሰሩኝ ሰዎች ማለት እሱ ግን ወንድማችን መለስ አብርሃም የሆነ ጎሳ ስም እየጠራ እኔ ይሄን ጎሳ ነኝ ብዬ ተናግሬ አላቅም መቼም እንግዲህ መለሰ የዚህ ጎሳ ነፃ አውጪ መለሰ የዚህን ጎሳ እንዲያረገ ምናምን ብሎ ይጽፍ ነበር ሀብን በሚል ፔጅ ማለት አልታወቅም ብሎ ነው ግን ያው እኔ በሰዓቱ ማውቂ ጽፍ ያለው እሱ እንትና ነው ምናምን ብዬ በኋላ ላይ ያው ራሱ እኔ ነኝ ብሎ መጻፍ ስለጀመረ ያው በከፋት አይደለም እናገረው ያ ልጅ ነው ወንድማችን የሚጽፈው አሁን እዚህ ጋር ተመልከቱ ሀብን ከጠንካራ ሰው ጎን ነው ይልና በሁለት ደቂቃ ውስጥ ነው ደቂቃውን መመልከት ይችላልላችሁ ይልና እንደውም እዚህ ጋር አንድ ጀግና ልጅ ኮሜንት አድርጓል እንኳን የሀብን ባለቤት መሆንህን ነገርከን እንዳታጠፋው ዲሌተር እንዳታረገው ኮፒ አድርጋለሁ ብሎ እዚህ ጋር አጋልጦታል ወዲያው ይሄን ኮሜንት ካየ በኋላ ይሄድና እዛ ጋር አይ ሴንትራል ኢትዮጵያ ከጠንካራ ሰው ጎን ነው ብሎ ኤዲት ያደርጋል ሀብን ብሎ እዛ ሀብን ፔጅ ላይ የሚጽፍ መስሎታል አሁን የፌክ አካውንት ችግር ይሄ ነው ምንድነው እንደዚህ እንደዚህ እንደነ ለማናገር የምትፈሩት የምትተረተበቱ ሰዎች እንግደላላችሁ ከታች ጎበዝ ከጠንካራ ሰው ጎነት ያለው ምንድነው ተረፈ ከአካውንት የሚያስጠቅም በራስህ ከጻፈም እንዴ ጻፍ በራስህ ከጻፈ ምንም ችግር የለም እሺ የፈለከው ለመለሰልን ተሳደብ ጻፍ እናንተ ጀግና ማለት እንግዲህ አሁን አድያዞን በዛ ላይ እርግጥ የሰውየው ወንድማችን ነው አልጠለውም
ግን ፖለቲካሊ ሰውን የምትተችበት ሁኔታ አለ ለምሳሌ የማዳበሪያዳ የመንግስት ሰራተኞች ደሞዝ ለማዳበሪያዳ እንዲያዝ የማዳበሪያዳ የተባለው በአማራሩ ነው እና ከዛ በኋላ ትምርት ቤቶች ሆስፒታሎች ተዘግተው ህዝብ ሲቃለን ያለው ይሄ ደግሞ የመንግስት ሚዲያ ጭምር ኢቢሲ እንግዲህ ኢትዮጵያን ብሮድካስቲንግ ኮርፖሬት የመንግስት ነው ዋና አፍ ነው የመንግስት ኢቢሲ ድረስ ዘገበ ሌሎች በጣም በርካታ የመንግስትና የግል ዓለም አቀፍና ሀገር አቀፍ ሚዲያዎች እስከዘገቡ ድረስ የደረሰውን ያድያ ዞንን አዘቅት መውደቅ ዓለም የሚያውቀውን እያየን በዛት ለዚህ ነገር አላውቅም ምሉ መሪዎችን አምጥተን ጀግና ጀግና ብንል ጀግንነት እናንተ ሰፈር ላይ ለብነት ነው ወይ ጀግንነት እናንተ ሰፈር ላይ አለመቻል ነው ወይ ስንፍና ነው ወይ ሙስና ነው ወይ ኃላፊነትን አለመወጣት ነው ወይ ጀግንነት በዚህ ፈከውን ተምጽፎ ወንድሞቻችን ለምን እዚህ ጋር ያያችሁ የግለሰብ ስሞችን አቶ አያለ ይርቃሉ እንዴ ብሎ ማሚ ይላሉ ማን ሆነ ላቃቸው እነዚህ ግን ባላክት ናቸው ነው የሚሉት እና በባላክት ተከፍሏቸው ይሄን ላንሰው ይሄ ነገር በጣም መደብር ነገር ነውና እንደዚያ ነገር ነው ሪአክት ማድረግ ማልፈልገው ለዚህ ነው በባላክት ተከፍሏቸው ሆቴል ያደሩ በመኪና በባላክት መኪና ጀርባ ላይ ተቀመጡ ቤት የተሰራላቸው አጥር የታጠረላቸው ምኖሩ ምንም ማለት ህዝባውነት የሌላቸው ቡችላዎች ሌሎች ሰዎችም እኛም ጭምር እንምናገረው ለዚህ ለከበረው አዲያ ዋጋ ከፍለ መናገር የማያስፈልግና ባላክት ሲከፍል ብቻ የምትናገር አርጎ የሚያስቡ ሰዎች እኛንም እንደዛ ነው የሚያስቡት ወይ በጎሳ ልጓም ሲበው ወይ በሰፈር ወይ በሆነ ነገር ደስ የሚሉ እኔን በጣም ነው የሚስቱኝ እዛ አንዴ ዛይ መድቡኛል አንዴ ዛ ጎሳ ላይ መድቡኛል አንዴ ዛ ጋ እና በሚያስቅ ልክ ከባላክት ጋር ታች ያረጉ ይለጥፋሉ እነሱ ከዊዛውት ዊች መንቀሳቀስ ስለማይችሉ ፌስቡክ ላይ ጻፍ ነው ሼር የሚያረጋላቸው የለም ኮሜንት መስጣቸው የለም ላይክ የሚያረጋላቸው የለም ተከታይ የላቸውም ግን ባላቸው 5200 አሁን አንድ ሰው ማንኛውም ሰው ፌስቡክ ላይ 5000 ፍሬንዶች ይኖሩታል 5000 ትችላለህ 5000 ትቀበላለህ ፍሬንድ ሪኩዌስት አንተም ልከ ወደ ሞሳው ዝም ብሎ ልኮ በቀን ራስህ ይላ ከ5000 ፍሬንድ ትይዛለህ ከዛ በኋላ እሱ ላይ 10ም 20ም ተጨማሪ ቢደረግ እሱን ወደ ዘመናዊ ፕሮፌሽናል ሞዴል ሲቀይር ፎሎወር ነው ይቀመጣል ፍሬንድ ከመሆን ልክ ፎሎወር ነው ይቀመጣል 5000 ፎሎወር እንኳን ሳይኖራቸው ያችን እንኳን ማንንም ፍሬንድ ሪኩዌስት እንኳን እየላከም እንኳን ያላዙ ሰዎች ገንዘብ ያግበሰብሳሉ የሚዲያ ሰዎች ነን ብለው ከባላብቶች እንዲሁም ደግሞ ከደካማ አመራሮች ሰሞኑን እንግዲህ ኢቢሲ የትኛውን ዶች ቪል ቪኦኤ ኢትዮጵያ ውስጥ ያሉ ሁሉ ሚዲያዎች ገና ደግሞ ሌሎችም የቱካም ገና መጥቶ ሊሰሩ ነው በር የተዘጋባቸው እንጂ አይደል እንዴ ይሄ ሁሉ ሀገር ያወቀውን ጠቅላይ ሚኒስትሩ እርምጃ ሊወስዱ የተዘጋጁበትን ክልሉን በክልሉ ሰፊ የሆነውን አድያን ዞንን ትንት ያድርገው አፍኖ ጫጩትን ጭልፍት አፍና እንደምትይዝ ሀዲያን ጫጩት አድርጎ አፍኖ ያዙ ሌባ መራሮች በህግ ሊጠይቁ ተው የሚሰርቁበትን ስልጣን አይደለም በህግ ጭምር ሊጠይቁ የደረሱበትን ጉዳይ ለመሸፋን እናንተ ያላችሁልን እየከፈልናችሁ ልንበላኮ ነው ብለው አሁን ቅድም ባሳየሁት ልክ አድስ ገባችሁ ካላችሁ አይገባችሁም ወደ ዓለም ባካርካችሁ ማለት ነው ሲጨርስ አሁን ባሳያችሁ ልክ አንድ ፔጅ ላይ አንድ ፌክ አካውንት ብለው ምጽፉት ላይ ያረኩ ሰዎች ተጨማር እየፈጠሩ የትኛው ፔጅ ላይ እንደምጽፉ እንኳን ሰው አሁን እዚህ ጋር እንደተመረከታችሁት ነው ሀብን ብሎ ጽፎ ፖስት አድርጎ ወይ ሀብን ላይ አይደለም ፖስት ያረኩት ብሎ ኮፒ አድርጎ ይወስድና ሴንትራል ኢትዮጵያ ብሎ ይፖስታልዘው እና የፌክ አካውንት የፍራጅ መንበቅበቅ እኮ የበቅበቃነት ጥግ እኮ ችግሩ እዚህ ጋር ነው ምንድነው ሰው ሊገድል እንኳን ክፋትን ለመፈጸም እንኳን ኃላፊነት ወስዶ እኔ እንትና ላይ ብሎ በሚናገርበት ጊዜ እናንተ ምን አሰቃይቷችሁ ነው እንደዚህ የምትቸገሩት አትታውትም እንደ ኑሯችሁን አትኖሩም አይ ኑሯችን አኖርን ካላችሁ እንደዚህ ጋር ጽፍታችሁ ዩቲዩብ ላይ ቪዲዮ ስሩ ፌስቡክ ላይ ጽሁፍ ላይቭ ግቡ ቪዲዮ ስሩ ጽሁፍ ጻፉ ጥቅም ካለውም እኛም እናገኘው ጥቅም ካለም ታያላችሁ እስቲ ካዛ ያን ጥቅም ካለ ትጠቀማላችሁ ካለለም ቢያንስ ዋጋቹ ይጻፋል በሰማይ ባይሆን በመድር እናንተና እንደዚህ አድርጓሉ ይባላል so ምን ለማለት ፈልጌ ነው አማራሮቹ ሰክተው ያዲያ አማራሮቹ ሰክተው ለብነታቸው ሰሞኑን የተጋለጠው ነገር ሁሉ ከፍ ብሎ ሄዶ ጉድስት
እጃቸው ለሰንሰለት ካተና እስኪገባ ድረስ ሊያደርሳቸው ስለሆነ ታደጉን ብለው ቀድሞ ለሚከፍሏቸው ሹፍሮ ሰዎች የበታችነት ስሜት ለሚያሰቃያቸው ትናንሾች ከፍሏቸው እንደዚህ ድምብርብር እኔ ድምብርብር ልበላችሁ ያድያ ወንድሞች ደሞ እኮ አድያ ናቸው አረ እንዴ አንዳንድ አሉ ቅልቅሎች አሉ ከዛ ውጪ ግን ያድያ ወንድሞች እንደዚህ የጻፋችሁ ራሱ በጣም ነው መወዳችሁ ምክንያቱም እኔ አንሁን እንደድየ መይቶም ሁንግ ሂንግ ሰቦይ ለገ መፈነ ከገረከሙ ይወቀቱ እንደጨም ይታል ይሆማል አይም ለውቀ እዚንቹ ማን ለዋነ አድይቶምስ ዘን ወደ ክልሉ ጉዳይ እንመጣ ወደ ክልሉ ጉዳይ ስንመጣ የማከላይ ኢትዮጵያ ክልል መንግስት ቀደም ሲል በዳይደን እና ተርስቱ ከዛ ቀደም በፊት የነበሩት እኛን ለማሰር ህዝብን ለማፈን ሙስና በደቡብ ክልል በሙስና የታወቀ ክልል ነው በኢትዮጵያ ውስጥና ያ የሙስና ተግባር እንድንሰራ ፈለማድረክ ህዝብን ለመበዝበዝ የተጠቀሙት ዘዴ ምንድነው ቢባል በኢህአዴግ ውስጥ ያሉ ለህዝብ ወግኖ የሚናገሩ ሰዎች ሁሉንም ጀርባው ይጣና ይያሉ ማሰገድ ነው መግደል ማሰር ሌላ ነው ምችሉትን ለማድረክ ያን ነበር ሲያደርጉ ነበር አሁን ላይ ሱቀርቷል ያልቀረ መስሏቸው ባለፈው እኛንም አስሮ ሞከሩ ግን ማውደቂያቸው ነው የሆነው ርስቱም ወደቀ እኛ ዞንም እና ማተውስ ለምባሶ ወደቁ አሁን ላይ በዞንም በክልል ደረጃ በአዲስ ክልል ያላችሁ ዞኑ እንኳን አዲስ ባይሆንም በአዲስ ክልል ያላችሁ ሰዎች በአዲስ ስፕሪት በቀደም ሳልፍ ላይ አዲስ ተስፋ ብርቱ ተስፋ አዲስ ምናምን ምናምን የሚባል ነገር አልሸማደርኩኝም ግን ብርቱ ተስፋ ነው አዲስ ራይ ምናምን ያላችሁ አልነበረ ስለዚህ አዲስ ራይ ያሰው እነዛ ያስሩ ነበር እናንተም እናስራለን እነዛ ያንገላቱ ነበር እናንተም ለማንገላቱ እነዛ ስራ እንዳንሰራ ከልክለዋል ማለት ይሉ ነበር ምንም አይሰሩት ላይ ለብነት ነው ስራቸው ስርቆት ነው ስራቸውና እንዳንሰርቅ ከልክለዋል ማለታቸው ነው ትርጉሙ የባፊቶቹ ዳይደን አሁን እናንተም ሳይ ስነ ልቦና ጦርነት አሉ የክልሉ ርዕሰ መስተዳድር ምንድነው ስነ ልቦና ጦርነት እግዚአብሔር አቤልን ቃየልና አቤል መስዋዕትነት ይዞ ቀርበው የቃየን ፊት ሲጠቁር መልካም አድርገ ቢሆን ይሄ ፊት የሚያበራ ነበር ምን ያለ ልንገራችሁ የደቡብ ክልል የማከላይ ኢትዮጵያ ክልል አስተዳደር አካላት የትራይ ዞን ውስጥ ያላችሁ ወረዳዎች ውስጥ ያላችሁ መልካም ብቻ አድርጉ ለህዝብ አገልግሉ ፊታችሁ ያበራል ከዛ ማንንም እኔም ልጩ ዝምብዬ ማንንም ይጩ ምንም አያመጣ መልካም ነገር ካደረጋችሁ ማለት ስራችሁ ይመሰክራል አትሰርቁ ሴራት ላይ ተንኮል ላይ የላችሁ አድሏውነት ላይ የላችሁ ሰነፍ አይደላችሁ አላፍነት የተወጣችሁ ነው ሙስና ላይ የላችሁ ታዲያ ምንድነው የሚያሰጋው እንናገራኛ ከየት እናመጣለን እናንተ ያልሰራችሁትን ነገር ጀግኑ እንጂ ከፈራችሁ ግን ስለልቦና ጦርነት ምናምን ይያላችሁ ስለልቦናችሁ የተጎዳ ከሆነ ምን እየሰራችሁ ነው አልሰደብን እርቀናችሁን አላስቀረን እንደ ሌላ ክልል ላይ እንደምታዩ እንደ አማራ ኦሮሚያ ላይ እንደምታዩ አማራን አብጣልጥለን እንደ ልባችን አልተሳደብን ጫካ አልገባን ምንም እኮ አላደረግንም ለምሳሌ አሁን ማከለ ኢትዮጵያ ክልል መንግስት ከመጣ በኋላ ለታችቻ አላቀም አንድ ቀን ፎር ዩር ሰርፕራይዝ ክልሉ እንዲመጣ ዳይደን ወድቆ ደቡብ ክልል ተበትሮ ይሄኛው ክልል ሪፎርም እንዲደረግ ትልቅ አስተዋጽኦ አድርጋለሁ ከመጣችሁ በኋላ እንደውም ሊያግዛችሁ ነው ሲሰራ የነበረው ለምሳሌ ማረቆ ላይ የ 9 ቀበሌ በኃይል ወደ ጉራጌ ተካሎ ተይዞ ነው ያለው ይሄን ማንንም ያውቀዋል በደቡብ ክልል በነበረበት ጊዜ እና ርስቱ በነበረበት ጊዜ በሽምግልና በምን ይያሉ ላፍኑ ሞክሮ አልተቻለም ብዙ ጊዜ ጦርነት ተደረገበት ነው ብዙ ዶክመንተሪዎች ተሰሩበት ነው ጠቅላይ ሚኒስትሩም ጭምር ይሄ ጥያቄ አዲሱ ክልል ላይ ቶሎ ይመረስ ያሉበት ነው አሁንም በሶስት ወራት ውስጥ ይመለሳል ተብሎ ነው የሚተበቀው አይደል እንዴ እንደውም አንድ ወር አልቋል እንደዛ ከተባለ ታዲያ በዚህ ጉዳይ ይሄን ጥያቄ ለማስቀልበስ ያሰቡ ሽፍቶች ታጥቀው ገብቶ ንጹሃንን ሲገድሉ ሚዲያ ላይ ሰው የጮኸ ቪዲዮ ልኮ ሲያለቅስ አምጥቼ የደቡብ ክልል ማነው የማከላይ ኢትዮጵያ ክልል አመራር ደቡብን ስላረሳን ነው የማከላይ ኢትዮጵያ ክልል አመራር ይሄን ጥያቄ ይሄን ጩኸት ሰምቶ መፍትሄ ፈልግ ብለን ስንናገር ወሻት ነው ህዝብ እየቀሰቀሳቸው ነው ስትሉ ሰዎች ደግሞ እግዚአብሔር ይስጣቸውና ሬሳ ይዞ መጡ ካላመናችሁ እየተገደልን ነው የሞትን ነው ስትሉ ካላመናችሁ ይሄው ሬሳ ብለው ሆሳና ደስ ይዞ ሬሳ ይዞ ስመጡ አይ የማከላይ ኢትዮጵያ ክልል መንግስት ስራ አልጀመረም ተባለ እኛ ያንን ሬሳ ይዞ መጥቶ የሚያለቅሰውን ህዝብ ሌላ ስሜት ውስጥም ሳይገባ ሄደን ትሪ ተደረገ እውነት ነው የክልላችን መንግስት ገና ስራ አልጀመረም ስለዚህ የክልላችን መንግስት ስራ እስኪጀምር ድረስ የናንተን ድምጽ እኛ ይሄው በሚዲያ ቀርበናል ሂዱ ብለን በሰላም ሸኘናችሁ ይሄን የሚያስመሰግን ነበር ግን እየቀሰቀሱ ነው ተባለ ታጥቆ ወጥቶ ንጹሃን የገደለ ነው ወይስ ጥፋተኛ የሞቱን ረሳው ሳናይዞ ማጥቶ የሚያለቅሱ ሰዎችን አገኝቶ
አልቅሶ አብሮ ሂዱ በሰላም ብሎ ይሸኘው ነው ጥፋተኛ። ሁለተኛ ቀበና ላይ በህር ተኩር ጥቃት ሲፈጸም ጎሮ ትምርት ቤት ገብቶ ተማሪዎችን ሴቶች ኢትዮጵያችንን በሳንጃ ሲወጉ ኢትዮጵያን በደንብ ዘም ያ ቪዲዮና ጽሁፍ የሚዲያ ሰዎች ናቸው ተብሎ ወደኛ መጣ። የመጣውን ነገር እንደውም ኤግዛጀሬት ሳናደርግ የመጣው ሙሉ መረጃ ሳናቀርብ ቀንሰን እንዲህ ያነ ችግር አለ ማከለ ኢትዮጵያ ክልል መንግስት ይድረስላችሁ ብለን ድምጽ ለሆነን ለእናንተ ጎን እኮ ነበርን። ይሄንን ነው የክልሉ ርዕሰ መስተዳድር ክቡር እንዳሸውጣ ሰው የቀድሞ ኮሚሽነር ምን ነው 276 ሰዎችን ልናስር ሚዲያ ፌስቡክ ላይና ዩቲዩብ ላይ የሚናገሩት ምናምን የሚሉት ምን ነው እኛንም ያሳደዱት? ስም ያለ እዛ 276 ውስጥ ካለ ልምጣ ቤት ነኝ ልምጣ ጥሩኝ ይጠየቅበታል። ከዘፍት ያወራውትም አሁን ለማወራው ሐላፊነት ስጄው በቪዲዮ ማወራ ይጠየቅበታል። ልምጣ ስሜ ካለ ደውልልኝ ወይም ደብዳቤ ላኩልኝ የጥሪ ደብዳቤ ላኩልኝ ወደውልልኝ እመጣለሁ ከፈለጋችሁ ማለት እንደም ሳጠሩኝም ለተለያዩ ጉዳዮች እናንተ ጋር እመጣለሁ። ገና ተቃውሞ አልጀመርኩም ስሩ ነው ያልኩ ያለሁት በርቱ ስሩ። ግን የክልል መንግስት እኛ አልነካን የፌደራል መንግስትን አልነካን እንደውም የፌደራል መንግስትን ስልጣን ለመቀማት ጫካ ገቡ ከገቡ ኃይሎች ጋር ሙግት ገጥመናል። በክልል ደረጃም ደግሞ በአማራ ክልል በታይ መንግስት አካባቢዎች ያሉን ችግር በእኛ ወደኛ ክልል ለማምጣት የሚሰሩ ኃይላትን እየታገልን ከክልል መንግስትም ጎንነን። አሁን ግን በማዕከላዊ ኢትዮጵያ ክልል ባህዲያ ዞን ሀገር ያወቀውና ጻይ መውቀው የማዳበሪያ ምዝበራ በተለያዩ ወረዳዎች በጎንቦራ 98 ሚሊዮን በሚሻ 97 ሚሊዮን በሶሮ ግንብቾ አካባቢ 700 ሚሊዮን ክሎዝ ቱ 1 ቢሊዮን ዶላር 1 ቢሊዮን ብር ማለት ኢትዮጵያን ብር ወደዛ ተጠጋን ነገር የገበሬን ጩኸት ኤሩሉ የትምህርት ቤት መዘጋትን ሆስፒታል መዘጋትን የእናቶች ሲቃይን የመንግስት ሰራተኞች ሲቃይን ለእናንተ ነው እየቀረብን ያለው መፍትሄ ትፈልጋላችሁ ብለን እናንተ ለተስፋ ብንቆርጥማ ሌላ ነገር ነበር የምናስበው። ስሩ በዚህ ለችግር ፍቱ ስንል እኛን እናስራለን ትላለን እንዴ? እስርስቲ እኛን ብታስር የችግር የሚቆም ይመስላል? ዱ ዩ ቲንክ ሀዲያ ህዝብ መለሰ ብቻ ይመስላል? አንድ መለሰ ይመስላል? አንድ አማን ጀነራል ይመስላል? እስርስቲ ከዛ ፍቱ ለታስራችሁ እኔ አልፈራው አልሸሸው አንዴ ቤት ያዛችሁ አንዴ እኔ ራሴ ሄድኩኝ ሲመጣ ፖሊሶች ግን ደብድበው ጎርዱ ከዛች ምን ያመጣችሁ? ሌባው ሌባ ነው ወደቀ ከኛ ጋር ተሳፈጡ ኡቤኔ ለአኮሎ ማንጭ ላፉንታን ወራደች ባዶኩ አመን ባላ ትርጉሙ ሊወድቀ የደረሰ ሽማግሌ ላፉንታ ምንድን ነው ቡጉር ፊቱ ላይ ቡጉር የወጣበትን ማለት ነው የወጣትነት ምልክት አይደል ቡጉር ኃይለኝነት ኃይለኛ ወጣትን አነቀው ማለት ነው። ከዛ በኋላ ወጣቱ እንግዲህ እንደት በጥፊ ብሎ እንደምጥል አስቡ። እኛ እምንፈልገው እኔ በሙያዬ መምህር ነኝ እኔ እምፈልገው ፍትህ ነው። እሱም እኮ ከመሬት ተነስቼ አይደለም ሐላፊነት አላችሁ ከመንግስት የተሰጣችሁ ያን ሐላፊነት ተወጡ። ጎን ለጎን የልማት ማህበራዊ ፖለቲካዊ ሌሎች ችግሮች አምጥተን ይሄው የችግር ፍቱ ብለን ለእናንተ እናቀርባለን። የምትችሉትን ፍቱ የማትችሉትን አስረዱ። አዎ ይሄ ችግር ነው ብላችሁ አትሊስት ተረዱ። ችግርን እንደ ችግርነት ተረታችሁ ግን መፍታት አንችልም ብላችሁ ወይ በጊዜ እንዲፈታ ቀጠሮ ያዙ ጊዜ ወደፊት ይፈታል በሉ ወይ ደግሞ ለፌደራል መንግስት አቅርቡ ይሄ ችግር አለብን በሉ ወይ ዲያስፖራ እናስተባብራ አለቅ። ከዚህ ውጭ ምንድን ያደረግነው ምንድን ያደረጉ የታሰሩ ወጣቶች ምንድን ወጣቶችን ከአካባቢ እያሰደዳችሁ መንግስት ላይ ቅራኔ ውስጥ እንዲገቡ የምታደርጉት? ወንድ ከሆናችሁ ጫካ ግቡ እንደሌላ አካባቢ ምናምን የምትሉት ምንድን ነው? ስቶፕ ዲስ ሺት ይህን ነገር አቁም። አቶ ርስቱ ይርዳው አድሏውነትን ሞክረዋል። ተላላኪና ጎሰኛ ማሮችን ይዞ አድያ ውስጥ ብዙ ነገር እናድርገዋል ግን ጥለነዋል በትርግል ማለት ያን ነገር ደግሞ አሁን እንዲቀጥል አንፈቅድም። እኛም ደግሞ ማዕከላዊ ኢትዮጵያ ክልል መንግስት ይሄን ያደርገ ብለ አናምንም። አቁም ግን ኦልሬዲ ተብሏል። በሰሞኑ ዴይ ቢፎር የስተርዴይ ሆሳና በነበረ ስብሰባ 276 ሰዎችን እናስራለን። እስር ምንድን ነው? ሰው ስንት የፈለገውን አይነት ወንጀለኛ እኮ በየቦታው ሰውን እየገደለ እየዘረፈ ያለ በአመራር በስልጣን ያለግባ በመጠቀም እኮ አሁን የምታዩትን የ700 ሚሊዮን ምዝበራ እኮ እየፈጸመ እኮ ናል። እኛ እኮ እየተዘረፍን እኮ በመንግስት አሁን ቤቴ መጥቶ ለህዝብ እንደዚህ ድምፅ የሚሆንበትን ላፕቶፕ ስልክ እቃ ሙሉ ዘርፎ ሄዱ። የህግ አካላት ነን የምሉት አልተከሰሰን
كفرد بيت متى تزازيلا من يلا هيجاو تنات هيجاو نتونال إيه نين لما كرف سرو أو إرسوم متى شو موت يكلو رزم استدرم بيبلز جنا بارت الله فهم ليلو تشو متى شو ما تشو تكو إنيان لما سارة دللا إنيان لما سارة تشو ما تشو كم سلا تشو إنيان بتاسرو يس بتيجي كقتلا كذا بارا إنيان لما سارة لما شو ما تشو جوا تشو كارف فدي بارا ثاوت بيالله وده مش الرشاش سابيلك با غوسان ينات. إيشم بدم بسمو كورتا إيشم ما درسو بدم بسمو غوسان يوش تاريخ تشاچولو رسلس سف تاريخ تشاچولو نو. هذي يسوي وجهم. كبشالو تشي بكن هذي يسوي وجهم. ولا بتشوم بكن ولا بلناهم بكن. يانا هذي تشي بكن هذي ساملهم بكن. وراك غسار يسوي وجهم متشسة. غوسان يوش أكمل يا كمانين ترى ثم يا وا مولو بتن سانجاي مي كله جمو جوم من كمانين إت مولو يمي وجوم إيه كوسا كمانين مادة أما نومين كبا غدان تفو كلو لكوي غدان تفو كلو لمي مي أفورا كم بينتيون كا غدان تفو نيم غدان لسون نينات غدان تفو كلو لكوي لام تبر ساس تبر ليو أما لام تبكو مولم ما توشى كمان لام تبكو مام إيشام أجمع إدتشام ملو أبى بيسيت أكوكوي غدان إيش أكلو تشسوكوي دو كيروك غسان تفون كلو لكوي بالاس دارا كمان غسانة بالاس دارا تفون كلو لكوي إذا غسان تفون كلو لكوي إبر أدلة إبر غيتانة إبر إيمانة إبر أول إيمانو مي أولو مي ماذا كروينا غيتانة نوم مدرلا وي غيتانة كموك ملو ماننا من هذا بين ما تنا ميكو تبين كمين ميلينين بيلينين مولمان أوارولو باتوكوي أمانة جسوكوك مولمانين غبمو مولمانين دنامون باتيل إتغوا جساوا كوت أكو مانشو يعني غيتانا كم خوشين كوا بزار بيتروس إتوبة من هذا بينايا إتغوا جسا هو زاد بارنم شابينم ورا مكوي يودا بيد لامبي إيه غيتانا كم غيتانة ترات نيكولو إيه هن أورانم يكو دسانم يكو ددرنم باتونم مولا ونم من هذا كدنو لا من هذا بمقصني يا كتيسو بانش غيتانا مات كون كولون جيتان نجيم غموني غميو غسانو شوفر غسانو ملايبي غسانو نرسو لاتش بيك دوكمنت بيك هادي يكا جيجر يلبو بيك جاكنا جاكنا اوكتو اتبي تو مول كنت انا جاكنا ودي مولك يوبا بياز ناتي بيجي طالع تشوكو كنو مولك مول جاكنا يتوي متا لا اي لا مو بيس لا مو بيس لا مو بس يدنا سلاس مولنا نهاتا يا كمارن سكتة يا كمو هنكو بروفايل على كمان ثانو موله وش موش ما نسمع مم كان تاكو كم لو نومون ورني وارا مالو أتاريلا أت إيمانه أت أول كيني ما كرفتو كيم بيانه كيني ما كرو سينا سوم مو يسوم تطورا موك أوكي نديو ما تدين ورني ده لو كتابا كيف سامو يسوم كوتوس يسوم كاي بدوي هنكو تنه ولا بن بيم بيانه أنا تنتك أبان ما تمان جدو، إبرو، أت غونج، أت قطاج، أنا كين نوسينا سوم، كين نمكر بدينا سوم، أونتا موتا، إيه ماش بكين وجاي غوموي، ماش كوم، ما تبلا، كاك مو لا في سطان توروم يول، وارن وارا ما إيز، مكر فتوكن، مكر تاكن، سيل دوالوم كيس، كايزا، أنا ما تند بروموش، ما تيجون دبروموش، شوفوا نقولي كوز لاوم بكين أي، جي لوي بكين، جي رينيس ما تربان كذا، ولا بيش مانج، ولا بيش كرالي ساكو. جيلو غدا سابو ما اوكي نوديم اي انا رجين مرما ات ليست كبا مول جورو چوم ما كاكم مويسو كو يموشو اني توانو موتا غونن اتو لاو ما دربانن بي ماي ميدولوش بي بشو ميدوي لوسان باتانچ دوي غوغ دوي اگين فريم ادوي ماي ميدو بيان هادي يوم ادو كتو بس هادي يوم ادو قنا ايت يتومك كبيرا يتومو كبيچو يم اتلو چو وبك مانيا سوبك ما بتوده هين كوچا مدول لاوهو ekere edi kabechi kawatlas ka nechi kitane mawu yallo beshichi som magrosot atorallo maish da dagush da kam beken wori warama inki de mait mahni ba mazda wori warata mamok ka itui helat lawon bikin hollo main asya kamare waramo itui miko goddano ok matari kolla diji ben kolla diji me hadi yom laga kon hadi yomins itle lalon zako ke nu yok oken wori asya mok ebarami madasa melta
إتو ما سووا تمنا نبيكي ما سووا تمنا إتو يا مودا لكن إتو يتيما ما وارا ماما هولينوم نه سامبا أوكي مرا منا فيسبوك أجمع يا برام كيشي ما لشام كده ما نيام إيري كلا تواني واو هدي يوم ولا بنا وقتا ولا بتشوانا دي شو تقول تا هدي جين وش نين نسايم إتيه تشون يلعب أنا درك مال سوالي بيارك كم واحد سيلني ده كوك هدي سما تكمل جماعة أنتي لقال دبرا ودان جيرو كتكو مرتشو إتيم جماعة كيس جماعة شو واحد نسايم منا كاهو غير أني وصل كده كومنت تا موم مولى إبيجان يوك فيديو هندم مولى دو لكا ما تجلس جو تك كتابهم لو ودي هندم جو تك كرنا له إمول كان يا وجه أمبيان إبر مول بيت كوتر إبر مول بيت كتشالا يوم بيان غوارو غسان ولا أيالو زينا برام محمد لجون هكذا سيام أشنا بيتروس محمد لجون هكذا سيام كين برام ما توس لهم بس محمد لجون هكذا سيام كين برام أبراهيم غوارو تما بحال ما كلا بتاعهم ما كوتا جعنا كايس كايسا باشيلو لاول ولا أوبر إتني تكعين لاول كورا برام باتونا إيبسا بوتاس لا ساكن نقول كوي واروك من كريم ما أقولك زور من قصة رثيني أدل بتاني دموز مكيم هوجيم هاو كوتشما ما أو إتاقو يونا إيه كايلا كوتشما كواني يون كبدين بشرلي كوتشما كواني يون كنوا ويا هو مرا إتو إتو تا أرانسا أوزي ما سكوي إتو أم كريم هوسطالو لسات منو تهنج زور أكون ده وارام ميدا تما مسمع كذا تجيم يهبلو مومي أوري مورم سبوك كبا أماني هاك ملكو تار وارونا يام ملكو تار وارونا ما نمين نيلو وارونا يموش تيم مات نمول لك كم مني وارا ما تان جفورنا يموي أي هين كإنس أبرام أمبيت يولا أبرام ما تامبيت يولا لا هو مي أبرام ما تطلع تلو متى بايو ده أيو ده أن لا كموش أنا يبا أي مدا أي مدا أن فيرر مروم هندي مادي يلا هندا ميتوم يونا بعان بيجيس بيجيس النت كم مات مانش واتا هينكو واتش مدرسة إن أنا زوم أنثروبولوجي زوم متى غدو غدو أنا مراكي بيون أثبتوا مونتر لا مريم موجين تروك right أي سام كبيج كين لبكوا كبيج لا أيم أتله أولي بأيم ماشوا كبيج كين نكتر وارا فورتا كينا مينام دنولو بتوك كي ما بعان كأكوان جومن نمالي بكنت نيكلوش بكن نيو بعد مولو بتوكرين هندا يونا يتم ما تلام سانة غامو هندا مدا وش ما تمشي كبا وو نفورا إيه وانغرام مدا وشوك كوي إتوم إتغامي أفورمانوندم توت سكو يوتان وانغير توت مولا كا كا وانغيرنا دنامي سوشي إمتانو بانش كا وانغير وشونا أتلا يكا إوشي إمتانو بيت كدورم إكام هندم غتسم مناي أني من بيت وشوا كي برهن ما أقول أوي ثار يكام أوكي أني من بيت أكو ركوا أوكي وورا مذا أجا توت إسا سليمون ناقيس إتسوتان أي غتوك أيم غتوش محمد قوي سوا بكينات باشل اوس مؤمن كبا كوكو ديم غندا ولومبي تيريغزا كو قچال تشوا اولين سي دياسپورا في مراب بكالول بكالول لما مالسنت ما بكلكو كولبول تا كما ديس باشل اونان كولبول باشل من كولبول او كو ديم هدي كولبوك لسغ باشل بشو وينو مو انا يا انا دي يوم لاون بشو ادا لغوم فيرا فيرا مرا هيغ مو يوك يكم ايتو يكم هيغ مو كي لسغ هو تشوا أنت شكرا ممكن ما يندو ما هو متى تروج مولكا غاغينا مولام يا مولون غوسان ياتينا غاغين مولون قدما هدي يوم موي موغا هدي يوم يتن لو باك يا تنكوي ارا يهو بي جاما كبا يك ما سامتين ايش بيتن جاما وونتا يكو بي وونتا تن كك كك مولكا كك ما سامتين ايش بيتن وونتا اديا تنو يهو ابيكي بيت تم متى إيش بيسك وقتها وانجاترو الدوية إيه سام هذا يوم كقوت كتير إتو كان نتشي كوبيكين هذا يوم كقوت كتير أنا مموكا هذا يوم متى كلا مولو مدلو شوفرو شوفر يبقى تاچينا تم ماسكا يجوا نعم يوم نون ما هو نم ما يجلو كان يجا موارل يجالو تكاف فايوتش تنان نشوج ما تر نيس ماما متشوا ما ويل ماما إيه سام يوك ما تر مول مامار لامسا سما مامار مولزين ما يسنن سما ماوك isu sawu goge undinem jabbamo ko okay edi mawbe la matbal tuwam qarar qansa fisno mona yore jabbi inde ese ese te gamolla tunson yobikin tunson yolalle undi me hema chatte kawo itu tunson yobikin ne ese me tunsuro chatte modamo kan ne sa de yifeshin sumu yulundan
هذه أيه تكم كاي لغاري ما تسا لا أمي هذه كايس هذه أكيد تيوما نندم هذه بكير كده بولدك من نهاتني هذه كان النية كم يصير موي لا إنس موي غبب موي إيه ما نوم إيه كتر بزاب مو لا أدواي بزابي بد بترس أدواي كا إب إب ما تو كتر بتشا كمان برجع ينبرو إيه كو أدواي تم كو كلوليت على سمية فرونينا بانير بات إنسان نهادي يشبه سونا إلا جنبا بتنا عشان بترس أم ليلا مندا إيه أول بات إنسان نس هذه زوما وش نسوم هذه كيلل تامج إيمان في إنسان هذه وش إنسان هذه كيلل تامج إيمان ما سنو مارت كو واتشم أفوش في واروكوك جنب جاتشو غوغ بتموك واتشمينز جاويز واتشمي جاوي جاويز جاتشو أما جاجورو جاجوري جنبش جاتشو أنت أنت كيغو أنت كات مرامرو غوغ بتموك كبا تموك يوك بنتم لاتش مو يسوم لاتش مو لكوك إنترنت واتشام بالا سلاسا كم غوغ بتموك كوي أولي سكر أكبي أكوا ek kiteminka habata mugo hinchu ku be dola kamo nes minar minkum bitinet government ka churchin orthodoxin kolu waka kolin kin ngire sakai takkena kamo gubamma gatin somoi otama forona nais nomoi adi kabera mammo anko kaber kalamben atelena maramukok dinatina maramukok mahalluna maramuken kol sita kol ne yatmura annaniya ko itteto chango ken kabade ulla ما تمشوس وريت ما خود برون كبا غولن غاس ملس منو تا لو بياني من اوس وار اوس دو بياني ما ايدا يعني ما نيدو اتا كمچوا كو ايدوني ما برا كم حكومتي اكو فورموشا كبالا لك ما ايدا ما نمر كنو بين ان مل كل من فورم سلك لد سوم وچوم اتين وچويون اتين كتاب بويون تي مودي اني اتو چوكي بيدار فورن فمل واتو يون تنتول سوم گودمو بيلا ورفا يلا وچولش لا قولا وارا واتا اني فوتا وچانا نورا إتين جيبو كل كونم ما تمزمروك اللهم صادق اندام بس يا لفرات نور الله عزاب كن فرينو ساينكوت ششال يا كم مزمروك ما تغاس ايان عزيمان اللهم ايان داي اي انسا ناس من عرب مو موي اشيلوم سدين تكينج كوكو خبر في بي ويها اتيلان زموي دينتان زموي هوريم هونغومول كوكو بوكا كالابتو بيلا ساكاراكو يو سا لابتو بوسيلكو موتن دميلا تاكاراكو انا ني بوكا مومول دا اين باشيل بريفيليجيس غاتو مو يومو ماننا اينا لابولو مان تا ماسي تولو انم تا موما مول منو وكا اينو ركام الا غي فوكا افي سون وچون وشوك چاتا كاي گله ككبا وچون مانتن چاكسا وچوم لچوك مانن لابولو وني ايم سي دولو چادي يچي مينتي مات بي باتو مو سي تيم سولوچ ماننم ما مولمان سي توك اينو ركا كينو مالك دي تكما كورك هوري ما ودا مومو يمن كرامات نسا ودا مومو ايه قدن نت نومو مني گيم بات نومو تومي غرام مول لي مونغا ونور كانو ما ندو ندو اسمي توكا ان كيس مي تومان جوغا دي اسمي تيت ايه اسمي تا ان ان يا ووزينا ان نس اولي اولي گيبتو يا برن ني بالن ني گاتيتو يا ووزينا ني ادو كويتو ما ايده واري ان نما ويتولس قوتيا سيلكا inko record da to man ma cesal ko jeta ki ne ten gubamena so moto etete omde sabomde monum warengo la sanchon krom sawutish morcho nimani kawom wataka ki nuror bisakam ma inet ta meta kambe isla ko bikin ka fa fake account was my so malas kidut an matbali tan really waru ko kam lawom bera yedde mabushde shufranje bikin gada lawom kero lawom bikin awbe ايي ماتمنج منجا ورلس طما سيرنا اي منجي حديجي چون قوسا هانكو منجون قوسا بشيچي يلا بولو زوم بشيچي بيتنگگيم بوليتيكن گوبانچار مول ولا يتن طمن شوفوري سي ولاسي وراته گيبوم كبا شوفوري سي امو كمان گيبوم ما يهوكو دبلما ملس كيدت ملس كيدت يوكو مايسونا ملس كي ياني گنتو كگوسا اونجنت ناكيت من متو يون فاي دنسلس ملسن دربن لمبل قرنتين كايلك بشيچون مايدا اني من غرو ماناتين كيمين غتويون بش واسويون ها كلتون شوفرزي كو مانين كيري سامره هادي يوم كي غوبن سوم ما ورا اني مكرو ساكيا مالي هينكوالدو دينات سين دومو كيوك هينكوالدو ايدي واتو ماتان ملس غودا ميري نو مدو مولا بيسا واتوت مايم بيو مكو كامرو اندمناي فيك اكاونتا بشي هندي كام لومن اولموست اول فيك اكاونتا يامن دان لومن almost all
almost all him ibi hunde mekant ansiso qatay mofqat chigetu kaketu ko bagal fega kon da yanda lawoman lawoman kol mollo minne sabo hok mollo batan sama kon an kimollom kes kimollin bo an kinabisu kimollin an kinilo babisu am right kimollin an kinilo babisu mat nugula at kimme mena wadoj kiyabaroso mena wadoj kiyabarosin an kinilo pomoy kore branchu ko ta ko ta bagal hunde madijina wonjo makiyabarosa diyula e woro itena wonjo mulai hunde madijina makkona nafita momman man kiyabarosa diyula hadi yula hewanile hundina makkona imaye hadi yichik ikko betani ko katawa minu ku yomano kadi yonesia halish kiyano hande daballo hadi yichik bela bushbatola na diyula hundina mafita momones wa takla dinati dolaba e ka ka banja watina godino na ka ku banja watina jorlu bantona itata mitwa masamboma mane matilas real account wocitare amadon bikir ayla ku malayi gibe sanema pinsenta non bikin fega account cha matilas i foto kichi danamo kinno modim mas woro ma iti takaman mat mat man jo gamelena so sanno wesa ko sumu bokisa illu wesa de e disa bokisa sanate te foto posto danam foto kichi molaka landanni landja parade tekkam danam foto kichik mat kininga ke namani posta ama kubet gosanichu ishi ebin ko maine gosanichu to inko ta kitabe inpala an imol danam kimol joram inpala imol ni molman be yamadon kinu mol dilu nayum abraham macha itmol be bikin ana abraham macha mol da malakwat es kurumbal ya be ayeno chumbal ya ayena mochumbal be ayena man kan ya wochumbal be matare matya kos badawashman na gameluk ka badawashman non batilo yam mayna okim mayma beyisi beyisi ekolo hinka kolman takotan hinka kolman chi men batilo yo batilom shuburi si man nikolman na waton okolman kenes ekolo holna batan samena hundo mariyam man ji samola hunda riyam man no filimo isol mo ola hunda riyam filimo kamul bikin kanni finna lobbe yam fen gobam no ma diaspora furatem kabeyo feka kaunti ni wajakam hammache sok diaspora kam yok bebal mat ganish ka wadawol ku becho americanized youtube an comment wo mok facebook woro kitabok whatsapp an ela sage silk americani kochu americani kochu manch odla akamiski no masata kamko tedinat sauta kam americana america mar dinat ana yenemetala americana manisa aslame yokka ala beshom bodu abarosin sem bachote yekati beshom yokko itetocho ayye ku diaspora madayode mabarode mad ayenen lawmo etom belet to mancho las kurtiku bayifa media la mawata tichilale kale ine to manno las ayenemetom ben kanede wala temat kotal sauta chilate ko temedia raminom ma kokobe tema kobe mateo malle ankin kabatan kin kin go sa intale batto amma wai lago tu si soy an kab ede makkamancho kabana de roman jeta qawman jeta nalla hore man batum bianon kidiso gas man nimine iyaicho iyaicho lalinu muyo farin kala lalinu muyam mami sonne hoflu changi go son marem wo wo itu latu manin kutten matam ya netan kutten matam makaba kula nish mit man ma tak la es malas apsa ko ta kutolas ganim gato be es ganakam es ganim gato be korinsia hane geera kutter matan be yonem hane geera mara eda apisom ma misto be lutte kangi malu chorum e katel u itu matam u itu matam ma cheka o man be man cheka o ne es gano apisa ko kallo banim bike apisa ji gato be korinsia omla isafa eda dinamis lita ebe chone be gorom waraka esem lita kamam e anni sikaba o kawom chilo man e disko kaba chilo mani firam chilichum tan ni qawiyum tan kuman es man nagiseni kamul namolle hatta od in yanabayu yohan ayamu asa e gudo yodimo fitila yanabayu mi wacho monni mayom gudo benane an kaba lami mato tari bikin wacho mulle hom te uraro bagan kinis kashufranchis kajiris isi omota ihim sabya kol lallewi sombe antaba kembeshe qararu wim masokuy politiko jomma hawwal kol min binna mat shufuri si ku cawa ekene kene godante balu kudo okeo shufuray godante fodo wale afalacha do wale imma nikol nikol ladisine o chumo yomo kol lakim be an beyimu be an manni macce so be an korajo lew kak
كوكين جوا مانو اتوانون ورولي تول هرلا لما بيزم دي اللي سما يبيو لما ينا سما جبالي بالي فيغا كونتين مالش كدي مالش كديو غون چكلاس هنكو وار من مونا اميديان ان كانو اتكنا فوتا استا مشتا ميتو غون چكلاس هسيتا هورم شوليال تيك توك واتو تيك توك باشيلا ديوز كبين ني اغيتموك طم موك طم تشولاس استا موك ها طم تش تمام ما دبچو وما غيتمومو اتيتچون انا ديچو اتي ما ديچكلا هديچك بلاسنا شول كل غدبي وارا كون اكو امو كينو لغين ديكاسا غراغينست ماريت مولبي مينتي بكا اوكين مين افورا هي كوي قرمان تامين مرغوغين غدبو مدوارا كون اكو امبل ماتيتي كوركان مالالام ماتيتي اما اتماچو تا كوتوكو مين ما ديچو اتلو كينو لغين ديكاسا امو بكناوبه اماچو تا كوتوكو اسبوكچو ما هو ممدا اما ما تشو اتا ما تشو تكو تتت جو جامن تم مت متن مت كن مول سيكوات هو من نسب مو هنينتي كمو هو من ان كداو بلا تا دينا كو تشكا ما ان كد ماتاتنيكو مالالو ين وايلك يكتا دبرام طمچو لا ايم ما طمچي مولس ان كدا بكتا مي اس وجي سي ودي ملمن نيغوبان شكولا هادين وچومن بيسكنا سكا الاغي وچومن بينسوم يا كي اكومن بشيل يوبكين نيس ونچومن اين بامارنيا اورالو انيا ميدلس نناغر تكماچو مننكاباچو سوتش امراروچ بالابتوچ يبالابتوچونا يامراروچو تلالاكيوچ انزي ناچو منچاچوت انيا ميدلس ناورا تيناما ديا انچاچا مايبساچ تيناما ديا تيناما ماكل ايتوبيا كليليج ጥያቄ ካለው ይጠይቃል አብሮ ይታገላል እኛ ካባላሽን አስተካክሎ ይሰራል እንጂ በወራንዴ በሁለት ወራንዴ መለሰን አትሰደብም ወይ ወይ እነዚህ ሰዎች ጎጋፉ ስልጣን ሊያሳጡን እኮ ነው ምን እየሰራቸው ነው ሲባሉ ብድግሉና ፎቶ ተጠቅሞ ይሄ ልጅ ጎሰኛ ነው ይሄ ልጅ እንደዚህ ቆሻሻ ቆሻሾች ናቸው እንደዛ የሚያርጉት ማለት ስለዚህ ማከላ ኢትዮጵያ ክልል ውስጥ ይጋውነት እንደሰፈን አሁን ይጋውጥነት ነው ይጋውነት ይሆን ያለው ይጋውነት እንደሰፈን እንታገላለን ሀዲያ ዞን ያለ የተበደለ ህዝብ እንዲካስ እንታገላለን ከትግላችን ማንንም አይመለስ ሞት እንኳን አይመለስ ሞት እንኳን እንዳይመለስ አድርገን ነው እየታገልነውና እየሰራንልን ነው እኔ ቢሞት ምቀጥል ትውልድ በጣም ብዙ አፍርቻለሁ እንቀጥላለን ሌላ ሹፍሮ ማለት ደፋር ከሆንክ በአካልም አናግረኝ ከተንበቀበክ በቨርቹዋል በቪዲዮ ተጋብዘን ማንንም አምጡ ማንንም እስቲ አምጡና ከኔ ጋር እናውራ ያውራ እስቲ ህዝብ ይፍረድ ከዛ በኋላ አንድ ቃል እንዳይተነፍስ ምክንያቱም እነተኛ ታጋይ ስለአይደለ ተላላክ ስለሆነ ማንነቱን ከነፈ ከካውንቱ ከነምኑ ከነምኑ አጋለጬ እርቃኑን አስቀረዋለሁ ማለትኩ ወይ ከፈለጉ ካላቸው በፈለጉት ሚዳይ ጋብዙኝ ወይ በኔ ይምጡ አያችሁ አይመጡም ስለዚህ በዚህ ታውቃችኋላችሁ ካፍሬዎቻቸው ታውቋቸዋላችሁ እኛ ካል ተናገርን እኛን ካልተቹ ሌላ ከነሱ ጀምሮ ምጽፉት ሐሳብ የለም እኛ በቋንቋ እንሰራለን ተሻሽሏል በባህል እንሰራለን ብዙ ለውጥ አለ በኢኮኖሚ እንሰራለን ብዙ ለውጥ አምጥናል በፖለቲካው ክለም ሰርተናል ተደማጭነትም አግኝተናል እንደ ድሮ ቢሆን አሁን ኢቢሲ መጥቶ ይሄን ዘገባ ሊሰራልን ይሄን ዶክመንተሪ ሊሰራልን ነው እንደ ድሮ ቢሆን ይሄ ሁሉ ሚዲያ ሊቀባበል ነው ያንተን ችግር የለም አሁን ገንዘብ ከመከፈላቸው ትናንሾች አንዱ ምን ይላል ባላብቶቹ የእንትን ጎሳ ባላብቶች ናቸው ገንዘባው አጥቶ የምንሰሩት ጀግኖች ናቸው ታዲያ የእንትን ጎሳ ባላብቶች ሲመልጠራው የእንትን ጎሳ ባላብቶች ገንዘባው አጥተው ሀዲያ ውስጥ ያለውን ችግር ለዓለም ለኢትዮጵያ መንግስት ያሳወቁ ከሆነ ጀግኖች ናቸው ያንተ ጎሳ ምን ይሰራ እሺ መጥፎ ነገር እንኳን አላደረጉ ታዲያ የእንትን ጎሳ ሰዎች ከሆኑ ለሆነ ጎሳ ይሰጣሉ የተደረገው ነገሩ ለሆነ ጎሳ ይሰጣሉ ከዛስ እስቲ ፕሮፋይላቸው ለገብታችሁ ተመልከቱ እንትና ጀግና እንትና ጀግና እንትና ጀግና ምሉ ሰዎች ሁሉ እነዚህ ሰዎች ወጡበትን ጎሳ ብቻ ሌላውን ባላብቶን ይተቻሉ ፖለቲከኛውን ይተቻሉ ጎሳን ባጠቃላይ ይተቻሉ እሄ ታዲያ ለሀዲያስ የሚጠቅም ነገር ያለው ነው የማይረባ ጭንቅላት ተራ ለመሆን የተፈጠረ የሀዲያ መረን ነው አይደል እንዴ ሀዲያን እኮ ወደ ኋላ ያስቀራ ያለው እኮ እንዴ ያለ ቆሻሻው እኮ እነዚህን እየጎተትን ነው እኮ የሚፈልገውን ለውጥ ያላመጣ ነው እኮ ቆርጥ እንዳንጥል አካላችን ነው ስለዚህ ውድ ተከታዮቻችን እንድትሸወዱ ሀቢን ብለ ተሸወደ ሴንትራል ኢትዮጵያ ብለ ጻፍከው ወንድማችን የመጀመሪያ ማስተንከካ ሰጥቻለሁ
otherwise ሁለት ቦታ ስለምንገናኝ ትጎዳለ ጓርና ርጋለ ማለት ሀብን ብለ እዚህ ጋር ደሞ ሴንትራል ኢትዮጵያ ብለ ተሳስተ ተረክ መጀመሪያ ምን ብሎ ጻፈ ገጹ ሴንትራል ኢትዮጵያ ይላል እዛ ላይ ጽፎ ሲጨርስ ሀብን ከጠንካራዎች ጎን ነው ብሎ ይጽፍና ፖስት ያረጋል ከዛ አንድ ልጅ መጥቶ ኦኬ ያብን ባለቤት ነው እንኳን አሳውቅ ስሉ ቶሎ ጠረገና ኤዲት አድርጎ ሴንትራል ኢትዮጵያ ብሎ ይፖስታል ልጁ ግን ጎበዝ ነው ስክሪንሾት ይዞታል አያችሁ ነውረኞች ናችሁ እንደዚህ በቃ በአካል እንኳን ስትከበሩ ማትከበሩ ከፈለጋችሁ አብራችሁ ለማልካም ነገር ተታገሉ ግን ለማልካም ነገር ከኛ ከተሰለፋችሁ ከኛ ከተታገላችሁ ከባላብት የሚከፈላችሁ ከፖለቲከኛ ተለጥፋችሁ የሚታገኙት ይዩም የብከውንም ኢናና ያላችሁ ጀግና ጀግና ያላችሁ ምሸቅሉት ይጣፋችኋል እንደኛ ሳርታችሁ አባሉ ምንድራለይባ ለማንኛውም ወዳጆቻችን ዩቲዩባችንን እንደዳችሁ ሰብስክራይብ አድርጉ ፌስቡክ ላይ ፎሎ አድርጉን ሀዲያ ሚዲያ ውስጥ ለሜዳችሁ ፎሎ አድርጉ ሐሳባችሁን በኮሜንት ስጡ ላይክ አድርጉ ሁሉንም ቪዲዮዎቻችን አማርያይ ሪፖርት ስኩኝ ቤጃ ጅኩዮ ቢክን ሁሉንም ቪዲዮዎቻችን እንደዳችሁ ላይክ ማድረግ ከዛ በኋላ ሐሳባችሁን በኮሜንት መስጠትና ወደ ግሩፖችን ወደ እናንተም አካውንት ሼር ማድረግ ከተግላችን ጎን መቆም ነው ላለው አመሰግናለሁ